رديت رديت تنش رديت لجي تنش يعني ما رفيع تنش يبقى بسنانة ألالي جيلش ما تتشالو تنشي نيلج كوش تنشي وي ماي بناس تنش لتانيا دمو ما تاند تسمش تشنار لندي ما تاما ملارقو ما ناج عوش هالن يلانجي تنشي نيلج بسالة دهني لا منو تسال من النمتا ما تاتنا قاقرن إلا مامي إيش بقى تبقين جانا بجيلة لتوفتين جاتا ما عندك أرمان مامي كارفرن ما منو يبركتو تكافا يون عندك ياتشنن تقارمن بدنو لايشانن አሁን ለነብሳቸውና ለኛ አዳራቸውን ቆሞ ለሚያድሩት ቢሰሙ አይሳለቁብሽ ወይማይ ስራ ፈት ሆኖኛል ሊሰሙ ነገሩን አልኩ እንጂ የኔ ልጅ በያውን ቀይሪነት ነሽ እሺ ማይ ቶሎ በይ የኔ ልጅ ጎሽ ነገር የሚኖራችሁ አማይ ቁጭ ነው ያጣ እሺ በጧት ቁርስ ሰርቶ መጣበቅ ነው ወይ ነው ማበሳጨት መቼ ነው እናንተ ቁም ነገር የሚኖራችሁ ወይ ማይ ደግሞ ምን አለበት አሁን ከቤተ ክርስቲያን እንደመጣ ሰው ወጥቶኝ ደግሞ ከቤተ ክርስቲያን የመጣ ሰው ምንድን ነው የሚመስለው ባክሽ ደግሞ ማየ ተለኛለች ስሚ ታያላልኩም ይሄን ነገር በቁሜ ልደፈው ነው አይደል የምትፈልጉት እናንተ ልጆች አንቺን እኮ ነው የምናገረው አሳሚኝም ሳምሪ እህም ማዬ ደግሞ በእኔ ትበረቻለሽ ወይ አትሰሩ ወይ አትማሩ የእናንተስ መጨረሻ ናፈቀኝ ሂዱ እጂ ተተለሽና እህትሽና ግዢ ምድረ ወንበዴ ሁሉ ተለሽ ተመስገን አምላኬ ምን ይሳነሃል ማጽናኛ ሰጠኝ ተመስገን እኔ የምለው ማሽ ነው እንደ ሴት ልጅ ለኔ ለእናታችሁ ቡና አፍልታችሁ አጠጣታችሁ የምታስደስቱኝ በዚህ እድሜያችሁ ጡረተኛ አረ ተያቸው ማዬ አትለማመጫቸው እኔ ልጅሻለሁ ልሻለ እሺ ባክሽ አሽቃበትሽ በቃ ለነገሩ እኛ የቤቱን ስራ ልንሰራ አልተፈጠርን እኮ እንደሱ ነገር ይልኝ እንዴው አንድ ነገር ልጨምርልሽ የቤት ሰራተኛ ብትሆኛ ወጣሻል ትምርትሽ እንደሆነ ወላ ጦርነት ምናምን አምስት ይተሹ መተሻል አረ ሌላስ አልቀረባችሁ ወሬ ብቻ አይገርማችሁም ምድረ ወረኛውላ ተሰሚኛለሽ እኔ ልጅ በከተማው አለ የተባለ ትምርት ቤት አስመዝግቤሻለሁ ከሚቀጥለው ወር በኋላ ተጀምራለሽ ትምርትሽ እውነት ግን ማየዛ ትምርት ቤት አስመዘገብሽት ማየሙች አብደሻል እኛን ማይረባ ትምርት ቤት ውስጥ ያስተማርሽን አንቺ አለ የተባለ ትምርት ቤት ሷን ታስመዘገበልሽ አሁን ሳበዛሽ ለሷም ታረጊው ነገር በሙሉ አበዛሽ በጣም ያዳላሽ ነው ታምርሽ ነው ማይ እኔ ሚናት ሰምተሽ ይሚናት በጣም ነው ሰግነናት ውድድ ነው ማረግሽ
ይፍደይ ምን አለበት እንደው እንደህትና እንደውን ድሞች ብትሆን እንደው ለመሆን እንኳን ብትሞክር ምን አለበት ይሄ የምታጫጭሰውን የምትጠጣውን ተ ሰው ለመሆን ብትሞክር ምን አለበት እኔንም እንደው በነጋ በጠባ ካባት ጋር ባታጨቃጭቀኝ ምን አለበት ወግ ማረግ ብታይ ስራ ሰርተ ሰው ብትሆን እኔንስ ብታስደስተኝ ቆይ ምንድን የጎደለ ኖሮ ነው እንዲምትሆነው አረማ ይበናል ሻሞኛ ሲሻለኝ እናወራለን ሻሞኛል ቆይ ለዚህ ለቁማር ጨዋታህና ለምትጠጣው ለስካር ግን አያምም አይደል ምን አለበት እኔንም ወግ ማረግ ብታሳየኝ አማጂ በእናትሽ ዋውን ስጪኝ ምን አለበት እንደው አንተስ ፍግም ብለህ ከዘመዶቼ ጋር በቀበርኩ እንካተጣ ወይ ምንን ተግተው ነው በስማ አሁን ምን ጎሎብህ ነው እሺ ንገር ወይ መብራት አስተለውሽ አረ ምንም እንዳታስቢ በቅርቡ ብን ብዬ ጠፋልሻለሁ የታባልቴ ምን አባ መሄጃ አለህና እኔም እንደሆነ የወላዳ አንጀት ሆኖብኝ እዚህ ቤት እኔን አንድም ሰው የሚወደኝ የለም በተለይ ሻለቃ እኔም ደግሞ በጣም ነው መጣላቸው ቆይ በምን አባ ይወደዱ እዚህ በምትሰክረው ነው በቁማር ንገረኝ እስኪ በጠጣህ ቁጥር አደባባይ ላይ በምትሰድባቸው በምታዋርዳቸው ይወደዱ እሳቸው እኮ የተከበሩ ሰውዬ ናቸው የሰፈሩን ሰው እኮ ወግ ማረግ ያሳዩ ሰው ናቸው ደሞ ይሄንን ወሬ ብሎ ያወራልኛል እንዴ ወይ ጉድ አንቺ መስለሽ ቆንጆ ማመር ተሰራለኝ ምንድነው ስራ በከተማችን አለ የሚባል ክለብ ነው ማስከተርሽ አይ እንደዚህ አይነት ስራ እንኳን አልገባም ምንድነው ስትታይ አራዳ ተመስያለሽ ፈራነሽ እንዴ ሰላም እንዴት ነህ እርግጠኛ ነኝ መቼም ዛሬ አግኝተኸኛል እንዴ እባክህን ተባበረኝ እባክህ በጣም ስለቸገረኝ ነው እባክህን ቆይ ምን አይነት ስራ ፈልጋ ነው ለምን አትፈልግላትም ራቀኝውላት እሷ ደግሞ አልቀጠርም ማለች ቢይ አይዞሽ እናት አላ ተረጋጊ ቆይ ምንም አይነት ስራ ቢሆን ትሰሪያለሽ ምንም ቢሆን እገባለሁ ብቻ እሱ ካለኝ ስራ ወጪ ይሁን ምንም ይሁን እገባለሁ እኔ የቤት ሰራተኛ ይፈልኩኝ ነበር የመስራት ልምዱ ካለሽ ከኔ ጋር ብረሽ ምርት ትችያለሽ በቃ እገባለሁ እሱም ቢሆን እገባለሁ እንደምን አላችሁ? ምን አላችሁ? ከየት አመጣሻት እቺን ቆንጆ? አባዬ እንግዲህ ከዚህ በኋላ ምን ከባከበኝ የለም ምናምን ይልክ ማማረር የለም። በቃ ስራ መታገዘን እቺን ይመስልሽ ጀምጥቻለሁ። ደሞ በደንብ ነው ተንከባከብ። ኦ በጣም ደስ ይላል። በጣም ደስ ይላል። ቁጭ በሉ። ቆይ አባዬ እቺን ምርቃቷን ቁጭ ብለን ነው መሰለኝ። እቺን የመሰለሽ ቆንጆ ልጅ አንጥተሽማ አይደለም የሰራችሁን የነካችሁንም እበላለሁ ተባረክ የኔ ልጅ እግዚአብሔር ይስጥልሽ እግዚአብሔር ይስጥልኝ ባይሆን ያንን መጠንቀቅ ያስፈልጋል እሱን ተጠንቀቂ እንዴ አባዬ ገና እኮ መምጣቷ ነው እንዴ ያስደነገጥካት እኮ ነው ደህና ናችሁ
መጣችሁ እንዴ? አባዬ። ወይ ሰብልዬ፣ እሷን ነው እንዴ ይዣት መጣለው ብለሽ የነበረው? እሷ እኮ ታዲያ ሰው ቤት ሰርታ የምታቅም አትመስል። ለመሆኑ ሰው ቤት ሰርተሽ ታውቂያለሽ የኔ ልጅ? ኧረ አላውቅም። ሌላ ቦታ ሰራች አልሰራች ምን ለውጥ ያመጣልና ነው? ዋናው ነገር ካንቺ ጭቅጭቅ መዳኔ ነው እኔ። ወይ እርሶ ደግሞ እንደው ለመጣ ለሄደ ሁሉ ነው እንደ ገበና የሚያወጡት? ምን አይነት ናቸው? ተነሺ ልጄ፣ ክፍልሽን ላሳይሽ። እሳቸው እንደው አመል ሆኖባቸው። ክፍልሽን ላሳይሽ። ይህን ጓዝሽን ታስቀምጫለሽ። እንዲህ አባዬ፣ ቆይ ምን ሆነህ ነው? እንዲህ ሰው ፊት የሚወራና የማይወራ ነገር አታውቅም እንዴ? እኔ ምንም ማስመሰል አልፈልግም። አታይም እንዴ ከሆኑ እንዴት እንደሚያደርገው? ኧረ ተይ ሰብልኝ፣ ለምንድን ነው ይሄን የማላወራው? ልጅቷ እኮ ከኛ ጋር አብራ ከራሚ ነች እኮ፣ ከኛው እኮ አትለይም። እንደውም ጉድና ጅራት ከወደኋላ ነው አሉ። ሁሉንም ነገር ማወቅ አለባት። ለቅድመ ጥንቃቄው እንዲጠቅማት በጣም ተጠንቀቂው። የሴት ቂም አለበት፣ ብቻሽን እንዳያገኝሽ ተጠንቀቂ ብዬ ነው የምነግራት። ኧረ አባዬ ምን ሆነህ ነው? ቆይ ጎረቤት ቢሰማ ምን ይላል? የቱን ፀሐይ የሞቀውን ይስማ። ምን አዲስ ነገር አለ? መዋረዴን፣ መጠጡን ገልብጦ ሐሽሹን አጭሶ ቱልቱላውን እየነፋ በየመንገዱ መምጣቱን የቱን ነው የምደብቀው? ይሄ ቁማር ማውደልዳይ ከቀበሌ አልፎ በክፍለ ከተማ ደረጃ የአጀንዳ መሰብሰቢያ እኮ ነው ያደረገኝ። ያንቺ ኢንስፔክተርነት እሱ ላይ ሲደርስ ምን ነው አልሰራም አለ። ምን ሆነ ትሰማኛለህ? ከዛሬ ጀምሮ መጠጥን ጠጥተ ሐሽሽን አጭሰ እዚህ ቤት እመጣለሁ ካልክ ውርድ ከራሴ አሳስርሃለሁ። እንደው ቆይ ምን አድርግ ነው የምትለኝ? መታሰር ለእኔ ብርቅ ነው? ለእኔ እኮ እንደ እስር ቤት ማለት በዛሎን ገብተህ በመኝታ አድርገህ ወደ ውጭ እንደመውጣት ነው። ዛሬ ብታሰር አሁን እወጣለሁ፣ ችግር የለብኝ። እስር ቤት ደግሞ ለዚህ ሰፈር ሰው ነው እንደ ይህ ሰፈር ሰው ደግሞ ችጋራ። እኔ ስለው ጨውኩለት እንደውም ሊከፍለኝ ይገባል። ምን እዚህ ከዚህ ቤት መች ነው እንደው? ለነገሩ መንግስት ነው ጥፋተኛ። እንዳንተ ያለውን በሁለተኛው ቀን ይፈታል፣ ሌላውን ደግሞ ምንም ያላጠፋውን ሲያሸው ይከርማል። ወይኔ ሻለቅ፣ ከዛሬ ጀምሮ እንደዚህ አደርጋለሁ ብትል ግንባርህን በሽጉጥ ብዬ እጄን እሰጣለሁ። እጄን ካልሰጠው የፊት አውራሪ ያሳምነው ልጅ አይደለም። ኧረ አባ እባክህ አትናደድ፣ እንዴ ለጤና እኮ ጥሩ አይደለም። አለቀውም ደግሞ
እንዴት አለችው? አኔ ልባውቃ ነው ያመጣችልኝ። ምን አለበት ያመጣችልም ቢሉ እርሶ ሰውዬ። ሆ እኔ ምን ይሰብል? እውነት ነው አይኔ ነው? እውነት ነው እውነት ነው አልማዝ። እመኝ። መጣችሁ እንዴ? አውረዲ መተናል። ቤተሰቡን እየስደመምሽ ነው። ስራ አይደል? በምኑ ማስደመሙ? አይለምኩ። ምን አለ ሳንቼስ በሰራችሁ ነገር ብትመርቀያት። አንቺም ስላመጣሻት በጣም እግዚአብሔር ይባርክሽ። አንቺም ቤቱን እንዲህ ስላሳመርሽው ኑሮሽን ያሳምርልሽ። ምግብ ላቅርብ? ደርሷል እንዴ? አዎ አሁን አቀርባለሁ። አብረን አርጀተንም ማማረሩትን አይተውም አይደል? ታዲያ አልተውኩሽ። ምን ትላለች እቺ? እንዴ አባዬ ልትተዋትም ያምርሃል እንዴ? ታዲያ አንቺን ቁጭ በይና ቢያ ከኛ ጋር። እሺ ጋሽ ውሃ ይዤ ልምጣ። እሺ እንዲህ ባለሙያ ትሆኛለሽ ብዬ አልጠበኩም ነበር። እንዳየኋት ነው ያወቅኩት። ምን ሆነሻል ሰብልዬ? አይነ ውሃው ያስታውቅ የለም እንዴ? እሱስ ልክ ነህ አባዬ። እኔ ምልሽ ረዴት፣ ነይ እንጂ ቅረቢ፣ አብረሽም ቢ እማዬ። ምን ነው ዝም አልሻት? እኔን ግርም የሚለኝ እችን የመሰለች ልጅ የቤት ሰራተኛ መሆኗ ነው። እንዴት ነው ረዴት? አልገባኝ። አንድ ነገር ልንገርሽ፣ እቺ ዘረቢስ ደሃ የደሃለች ዛሬ እናታችን ውድ ትምህርት ቤት ከፍላ ካስተማረቻት ነገ ደግሞ ከኛ ጋር ውርሳ ለመካፈሏ በምን እርግጠኛ ነሽ? አያድርገውና እናታችን አንድ ነገር ብትሆን እኩል መታወርስ መጠየቋ እንደማይቀር ታውቂያለሽ። ስለዚህ ወደደችም ጠላችም ማንነቷን ማወቅና ከህይወታችን መውጣት አለባት። ምንም ጥያቄ የለውም መቴ፣ ማወቅ ያለባትን ነገር ሁሉ ማወቅ ይኖርባታል። እዚህ ከኛ ጋር ስትኖር እህታችን ሆነች መሰላት እንዴ? እሷማ ሰራተኛችን ወልዳ ጥላት እንደሄደችና እሷ እንደምታስበው እህታችን ሳትሆን የሰራተኛችን ልጅ መሆኗን በቁም ነገር አስረግጠን ማሳወቅ ይኖርብናል። በትክክል የገዛ እናቷ ጥላት እንደሄደችና ለጊዜው ሲሉ ማማና አባባ እናሳደጓት በትክክል ማወቅ አለባት። እማዬማ የእሷ ነገር አይሆንላትም። አንዳንዴ ማሳስባት የእኛ እናት ሳትሆን የእሷ እናት ትመስለኛለች። የእንጀራ እናታችን እኮ ነው የምትመስለኝ። እንዴት አንድ ማንነቱ ለማይታወቅ ድሃ የድሃ ልጅ ያን የመሰለ ትምህርት ቤት ከፍሎ እንዴት ያስተምራል? እኛ የተማርንበት ትምህርት ቤት እና እሷ የምትማርበትን ትምህርት ቤት ይሄ ታውቂያለሽ። ለእሷ የዓመት የተከፈለላት ገንዘብ እኮ ከኔና ከአንቺ የወደፊት ውርስ ላይ እንደሚቀነስ ታስተውያለሽ እንዴ? በትክክል አንልቃትም። ረዲት ምን ነው ደከመሽ እንዴ? አዎ ትንሽ። ምን ታድርግ ብለሽ ነው? ማንም ሰው አይቶት የማያውቀው ቤት እንደዚህ ያሳምራል። ለዛ ላይ ደግሞ እንደዚህ የሚጣፍጥ ምግብ ሰርታል። ምን ነው እያወራሁሽ እኮ ነበር። በሀሳብ ልም ብለሽ ሄድሽ። የረሳሽውን ነገር አስታወስኩሽ እንዴ? ኧረ እማዬ ደግሞ እንዲህ አትነዝንዣት። በቃ ምግቡን እንብላበት። ረዲ ግን በሰላም ነው? እማዬ እንጀራውን አቀብኝ። አባዬ ጨምረን እንዴ? ይደርሳል ብሎ
ልጄ ምን አድርጋችኋት ነው? ምን አላችኋት? ምን አበልሽ ልጄ? ምን አድርጋችኋት ነው? ምንም አላደረግናትም። ምን አበላችኋት እናንተ አረመኔዎች? ምንም አላደረግናትም። የሆነ መኝታ ቤት ቁጭ ብለን የተጫወት ነበር። የሆነ ነገር ሲወድቅ ሰማን። ስንወጣ እሷ ወድቃለች። በቃ ምንም አላደረግናትም። እዚህ ትንሽ ዋጪ ልጅ ልጅ ቃል ክዳን ሰበርኩ። ጨካኞች! እውነት ምንም አላደረግናትም። ወድቃን ያገኘናት ታዲያ ምን ሆና ነው እንዲህ ሆነች? ወድቃን ያገኘናት እንዲህ ምን ሆና ነው የምትወድቀው? ንቂ ልጄ። እስቲ ደረቷ ላይ አድርጊውማ። እማ እናቴ እማ እማ ውዬ መርዛ በሉሽ እንዴ? ሄሪሽ ነው የሚባለው። የትስ ሄጄ ልፈልጋት? ምድረ ወመኔ ሁሉ አትናገሩም እንዴ? ወይ ማዬ፣ ምን አርጎ ነው የምትይን? ደኬት እናምጣልሽ። ስለ አንድ ድቃለኛ ምን አገባን? አዎ እንዴ፣ ምን አድርጉ ነው የምትይን? ማዬ፣ ምን ሆኖ ነው የምትይን? ዴን ውለድልሽ እንዴ? ታዲያ ነቀርሳውላ የዘራችሁትን ነው የምታጭዱት። እንዴ እናንተ እግርን የቀሰርከው ምንድን ነው? ጋጠ ወጥ አውረድ እግርን። ለምን ደግሞ ወርደው? መብቴ አይደለ እንዴ? መብቴ እኮ ነው። እግር እንዴት ትሰቅላለህ? ነውር አይደለም? እውነቱን ነው አባዬ። ቆይ አንተ እስከ መቼ ድረስ ነው በዚህ ሁኔታ የምትቀጥለው? ምን አገባሽ አንቺ? ምን አገባሽ? ይመለከትሻል እንዴ? አንቺ የመቼው አያያዥ ነሽ? ምን አለበት ብትተው? ማረን፣ አርፋችሁ የራሳችሁን ጨዋታ ትጫወቱ እንዴ? እንዴ ነው የማይመለከተኝ? ለምንድን ነው ስራት የማይኖርህ? ገና ለገና ቤት ስለተቀመጥኩ ነው። ለዚህ እኮ ነው እዚህ ቤት መቀመጥ የሚያስጠላኝ። ምን ነው የምትይው? እንዴ አማዬ፣ ያንቺ ልብ አይቶ ነው እንደዚህ የሚሆነው? ቆይ ይሄ ልጅ ከማን ጋር ሊኖር ነው? ያቺ ልብሽ ይፈንዳ። አይመለከትሽም አንቺ። እንዴ ዛሬ ጊዜ ጥሎኝ ነው እንጂ ከደህና ሀገር ነው የመጣሁት። እሺ እዚህ ያደረሽው አንቺ ነሽ። ስርዓት ግን ቢኖርህ በጣም ጥሩ ነው። እሺ እምቢ ካልክ ቀፈድድሃለሁ ወስጄ። እሺ ቀፈድድሃለሁ። ኢንስፔክተር ዝም ብሎ መታሰር አለ እንዴ? ደ ብገባ እወጣለሁ። ታውቂኛለሽ ደግሞ እንዴት እንደምወጣ። አንተ ደግሞ አይመለከትም ስለኝ ቆይ ምን አድርገው ነው የምትሉኝ? ምንድን ነው የምትሉኝ? ምን ልትሆን ነው? ና ታዲያ ምታኛ። ምን አድርገው ነው የምትሉኝ? አንተ ሰውዬ አልኖር እንዴ? መውጣት እኮ እችላለሁ ከፈለግ። አንቺ ደግሞ ላይ ትሽ ስነስርዓት ይኖር በቃ። አይመለከትሽ ማረ። አንቺ ነሽ አንቺ ነሽ ለዚህ ያበቃሽ።
ታሁን ነው ከዛ ታደማ ታጓባ አባቢ ዛሬ ይጨበሳል እንደ ጉድ ሳበለታል። አረ ተይ አንቺ ደሞ ዘይሬሽ ይብርቀና አረቂ ልደግ ምናምን ነገር እዚህ ደና መጠጥ እንደሚጠጣ ሰው ታንጅብን አለ እንዴ? ምንድነው አንተ አፈን አትክፈት። እሺ ዝም ብለህ ምትጮት ቆነ ዝም ብለህ ተጮት መበላት አይቀር ጌት ያመጣ እንደሚመቻል ማናቅ መስል ኢላ ጨርሻለሁ። ያው ኡህ ያው ግባ በቃ ላንድ ነበር አይደል? በቃ ለዚያ ቀመ ነው ለሁሉም ጊዜ ያለሽ ችስታ ችስታ ምንቀኝ እሱ ካልተጫወት አረ ግዴ ለሞክሩ ኢላ ተረስ። ቆይ ምን አድርጎ ነው የምትለኝ ሴትዮ? እኔ ምን አውቃለሁ ሳምርዬ፣ ውለዱ ማለት እኮ ነው የቀራት። አሁን አሁንማ የማናችን እናት እንደሆነሽ ግራ ነው የምታጋባኝ። ደግሞ ቃል ኪዳኔን አጠፍኩ ገለመኔ ምን አደረኩ ምናምን እያለሽ የምትዘባርቀው እህ ብለው ከሰማት እሷ ብዙ ታወራለች። እቺ ማትረባ አሮጊት። እሺ አሁን ምን እናድርግ? የማደርገው ነው ያውቃለሁ። ቆይ ምንም ማረባት ሰው ጥቅም የሌለኝ በቃ እዛ ዲፖርት ተደረግኩኝ እዚህ መጣ ጥንም አረ ጓደኛዬ በእግዚአብሔር በእናትህ ፈታልና እንዴ መጣ ነው እኮ ፈታ ዛሬ ቁማር ስለበላ እኔ ቁማር መብላት ብርቄ ነው እንዴ ካርታ ታቃለ አጣጣ ነው ማለት እስኪ ዝም ብላስ እኔ እንደዚህ ፈታ ብዬ ስገባ ያ ሻለቃለ አፉን ይከፍትብኛል ሞራሌን ይነካዋል በቃ ታመምኩ አሁን በዚህ ሰዓት ስለ ሞራል ይወራል አረ እንጠጣበት በቃ ፈታ እንበል በቃ ለምንድነው ረሰው እቤት ስገባ እኮ አንተ ስላልገባ ነው ጠቀረገኛል። በነገር ምን አይነት ነገረኛ ሼባ እንደሆነ አልገባ አስረባ ሚለኛል። ምን እሽ ወይኔ ጠጣ አንተ ዝም ብለህ ይጨመርልህ ልጠጣ ጠጣ ነይ ግሬዝሽ ይኸውልሽ ካለ ይጠጣል ፈጠጣ። እሺ ተነስቶበታል። ዛሬ ጫን ያለ ነው ሶበታል። ደግሞ ትቶ ነበር እኮ ይገርምሽ። ወይኔ ወይኔ ጎረባል ጎረው አስር ሞልቶ ያቀም አለም ዘጠኝ ነው በሎጂ። እኔ ማረባ ሰው ነኝ አረ ምንም ጥቅም የሌለኝ ሰው። ዝም ብላችሁ እኮ ነው የምትቀልቡ። ምንም ምንም ጥቅም እኮ የለኝ። አጂብ ነው የምታፈችው ደው አሁን አትለፋለፍ ግባ እናተኛ አባዬን ትረብሸዋለህ። አባዬ እሺ የአንቺ አባት ብቻ ቆይ አባዬ ማለት ሻለቃ ናቸው? ሻለቃ አይ ሻለቃ አይ ሻለቃ ትሽ አረባክህ ግባ እናተኛ ዝም ብላ ፈንዘጥ ምን እየሆንክ ነው? ምን ነበረ በዚህ ለዚህ ለማን ውይ ለሞል ተጨነቀሽ እንዴ? ማግቦ አንቺ ልጅ ዲሲ ምን አባቱ አጂ ናበናት ሻለቃ አይ ሻለቃ ግባ እናተኛ። እሺ በልና ምን አለ ደምን ነው መሰኝ እሺ ግባ አንደኛ ምን አገባሽ ምን
አሁን እናንተ ከኔ ማጸነ ይወጣችሁት አረመኔዎች ጨካኞች ታቀልሽ ከመጀመሪያው ንገራት ብዬሽ ነበር በትነግረት ኖሮ ይሄ ሁሉ ነገር አይመጣም ነበር እናትየው የትም ስትንዘላዘል እንደወለደቻት የኛ ቤት ሰራተኛ እንደነበረች ከመጀመሪያው ብትነግረት ኖሮ ይሄ ልጅቷ እንደዚህ አትሆንም ነበር አዎ አባቷም እንደማይታወቅና እድሜ ላንቺና ለአባባ እንደ ማንንም ባላብት ልጅ አንድ ለቃቻው አኖራቻት ንገራት እንጂ እሱንም አውነት ነውማ እውነት ነው ሁሉንም ነገር አስረዳሻለሁ ልጅ ታይ ምንም ነገር አልፈልግም የፈራሁት ይሄን ነበር እኔ ግን ከነሱ አስፈልጭ እንደምወድሽ ታውቂያለሽ አይደል ልጅ የእውነት ምትወጂ ከሆነ አሁን ታይ ብቻ ይሞን ነው የምፈልገው አየሽ ልጅ ፈርቼሽ ነው የማጣሽ እየመሰለኝ ድንገት እንዳላጣሽ ፈርቼ ነው አባቴ በቃ ታይምንም ነገር አልፈልግም እኔ ከማጸሬ ከወጡት ከቤቲና ከሳምሪ ልቅ ላንቺ ያለኝ ፍቅር ይለያል ሽማይ እናት እና አባቴ ነው ማናቸው እናቴ እዚህ ያለች አባቴስ ማን ነው እኔ ደረቅ ጡቴን አጥፍቼ እኮ ነው ያሳደግኩሽ ልጄ እባክሽ አየሽ ልጄ አንቺን እንዳላጣሽ ብዬ ነው ይሄንን ሁሉ በውስጤ አምቄያስኩት ጫቅላት ሊፈነዳ ነው እማ ያልቻልኩ ብቻ ይሞን ነው ፈልገው ረዲት እባክሽን ልጄ ክፈችኝ ክፈሽ የኔ ልጅ እቺ ደሃ ልጅ ማክሽማዬ ይልቁንስ ምግቡን አንተንከራችሁ አንቺ ደሞ ማን ጠራሽ ዞር በይ ምን ጨካኝ ከፈው ጉራሽልኝማ የኔ ውድ ልጅ ምግብ ካልበላሽ እኮ ትጎጅብኛለሽ አማዬ ግን ምን ሆነሽ ነው እስከዛሬ ደበቅሽ ቤቲና ሳምሪ እስከዛሬ ሲያንቆሽኝ እንደዛ ሲሰልቡኝ ሲስቁብኝ የነበረው ሆታችሁ ስለሆንኩ ነው እነሱም ተያቸው ዲያብሎስ ተጠናውቷቸዋል ጭንጉራሽ ማ ትጎጅብኛለሽ ትጎጅብኛለሽ የኔ ልጅ ጉራሽ ይበል በቃ ትጎጅብኛለሽ የኔ ውድ ማየትን እሺ የኔ ልጅ ሁሉንም እነግርሻለሁ ማውቅ ያለብሽን ሁሉ ታውቂያለሽ እቺን ብቻ ጉራሽ አሁን ምን ነገር እንዳሰብ ነው የሄደና አንገቷን እየደፋሽ ነው አሁን እንደምንም ብሎ አማሮ ከዚህ ቤት ማስወጣት ነው አው አይናችን ያየማ የነማ ማማና የአባባን ወርስ እንድትወርሳ እናረጋት አንቺ ግን እንዴት መጣልሽ አይዟችሁ የእናንተ እናትና አባት ስባይ ሳንቲም አልፈልግም ግን ደሞ እናቴን ጥዬ የትም አልሄድም አሁን የጨዋታው ህግ ተቀይሯል እናቴ እናቴ ትያለሽ እንዴ የትኛው እናትሽ ያንቺ እናት እኮ እኛ ቤት ሰራተኛ ነበረች አንቺን እኮ ዲቃላ ነው ወለደች የትም ከማንም ጋር ስትንዘላዘል አምጥታ ወለደችሽ ማማና አባባ ሳደጉሽ የት እናቅሻለን ሰሚያልሻ መስሚያልሻ ረዴት
ነው ችግር አለ? አረ ችግር የለም። ችግሩን ሹማ አንቺ ነሽ። ዛሬ ደግሞ ምን አይነት ውበት ነው ጨመረብሽ? ምን አልከኛ ሰማሁ? አረ ሰምተሽኛል። ለማንኛውም ውሃም ጭልኝ ብዬሽ ነበር። እና አንጎበል ላይ ስለሆንኩ ከጃርሽ የራስ ምታት መድኃኒት አምጪልኝ። አመጣለሁ። ተዛለቅ ናታ። ናቲ የሚመታው ይበቃናል። እኔ የምልሽ ዳን ያለ እንደ ውስጥ? አዎ አለ። ረዴት ወይ ጋሽ ማን ያጫውተኛ ስለመጣሽልኝ ወይኔ እስኪ እንጫወት። ጉሽ ብለው ብለው ስራ አስፈትተው ከርሶ ጋር እዚህ ጨዋታ ትጫወት ምን አለ ብታጫውተኝ? ያሰካራም እንደሆነ ቁም ነገር አያውቅ። ነይ ልጅ እሷን ትያት ደሞ ኮረፍት ያስፈልግሻል። ተጫውተሽ ታውቂያለሽ? እኔ እንኳን ተጫውቼ አላቅም እንዲሁ ጀማመሬ ነው እንጂ። ሁሉም እንዲሁ ነው ልጅ። ሁሉም ነገር ካልተሞከረ አይቻልም። ከመሞከር ደግሞ ማድረግ ይበልጣል። የህይወታችንን ገጽታ መንቀይራት እንደ ውሳኔ አኗኗራችንና እንደ ህይወታችን ገጽታ ነው። በይ እንግዲህ ጀምሪና ሳይ። እርሶ ይጀምሩ ጋሺ። እኔማ ተጋባዥ እኮ ነው የሚጀምረው። ህይወት ግን ተጋባዥ አላት እንዴ ጋሺ? ታዲያስ እኛ እኮ እንግዶች ነን። እኛ ሁላችንም እንግዶች ከሆን ለምዶ ታደም ተታደላው አንዱ ሚስቅባት አንዱ ሚያለቅስባት ምትሆነው? ያዛ አይደለችም። ይሄ ገልቱ ልጅሽ ቢሰማና ቢማር ምን ነበረበት? እየተጫወትሽ ሰማሽ ልጄ? ማዳላቷ ከራሳችን የተነሳ ነው። አለቃ ገብረሃና ከመቶ አመት በፊት በሰርግ ቤት ድግስ ጨርሰውታል። ለተጠራንበት ድግስ ወይንም ለተጠራንበት አላማ በመናደርገው እንቅስቃሴ ላይ ይወሰናል። በመንሰጠው ግምትና ቁርጠኝነት ይወሰናል። ምን ያህል ለተጋባዥነት ግዜና ቦታ ሰጥተናል ነው። አሁን አንቺ አልችልም ብለሽ ብትቀሪ እንደዚህ አትበይኝም ነበር። ይሁት ግብዣም እንዲሁ ነው። ከደፈርንና ከቻልንበት ለመብላት ብቻ የተጠራንበት። እኔ ምንሽ ስለ ቤተሰቦችሽ እኮ አላጫወትሽኝ። ለመሆኑ የት ተወልደሽ ነው ያደግሽው? ቤተሰቦችሽ የት ነው ያሉት? እንደው ዝም ብዬ ሳይሽ እንደው ሰው ቤት ሰርተሽ ተጎሳቅሎሽ ያደግሽ አትመስይ። አንቺ ሴትዮ ግን ጤነኛ ነሽ? ጤነኛማ አትመስልኝም። ቆይ ልጅቷ ምን ፍጠሪ ነው የምትያየት? አሁን ምንድን ነው ችግሩ? ስለ ቤተሰቧ ነው የጠየቅኳት። መጠየቅ አጥያት አለው? ምን እንደው መቼም ብልሃት ብሎ ነገር አልፈጠረብሽም አይደለም? አሁንስ እንደው ምን ብናገር ነው ደስ የሚሉት? አላበዙትም እንዴ? እንደሱ ማናለሽ። ስትፈልጊ ጋዜጣ ጻፊላት፣ ቦታና ወቅት አትመርጪ። ልጅቷን እኮ ያላግባብ እያስጨነቅሻት ነው። ተጫዋች ልጅ ጎሽ። ተመስገን ተመስገን አምላኬ። እንዴት ነው እባክህ ዛሬ በጊዜ መጣልኝ? ማነሽ ረዴ? እስቲ የሚበላ አቅርብልኝ። ኧረ እማዬ በልቼ ነው። እንዴ ምን ቤት አለህና ነው የምትበላበት? ሌላ ቤት? ሌላ ቤት ካለ አልሽ? ይሄን የቁማሩን ተበልቶ ይሆናል። ይልቅ ጠርጥሪ፣ እንዳትመነጠሪ። ኧረ እዚህ ሳሎን ውስጥ እኮ መቀመጥ እኔ ሰለቸኝ። አሁንስ በቃ እዛው ክፍሌ ልግባ። ምንድን ነው የሚደውከኝ? እንዴ ታቀንሻ ለምን እዚህ እንደመጣሽ? በእኔና ባንቺ መሃል ያሰሪና የሰራተኛ ግንኙነት እንዲኖር አልፈልግም። በቃ ልክ እንደዚህ ነው ማለት እንደዚህ እንድትሆኚ ነው ፈልግ። አመሰግናለሁ ሰብሌ፣ እውነት በጣም መልካም ሰው ነሽ። ልክ እንደ እህቴ ነው የማይሽ። ታውቂያለሽ
ረጅም አመት የማቅሽ ነው የሚመስለኝ። ግን አንድ ጥያቄ ልጠይቅሽ። ጠይቂኝ። እኔ ቆንጆ ምንድነው? ማለቴ ዳኒ። ዳኒ በነገራችን ላይ ዳኒ በጣም ትሁት፣ በጣም መልካም ልጅ ነበረ። ሰው ራሱ ቀና ብሎ አይቶ አያውቅም። ትልቅ ህልምና ቅን ልቦና ያለው ልጅም ነበረ። ያው እንደምታውቂው እህትና ወንድሞቻችን ከሀገር ውጭ ነው የሚኖሩት። ዳኒም በትምህርቱ በጣም ጎበዝ ስለነበረ እንደነሱ ስኮላር አግኝቶ ከሀገር ወጣ። ግን ምን ታረጊዋለሽ? እዛ ከሄደ በኋላ ከአንዲት ኢትዮጵያዊ ሴት ጋር ፍቅር ጀመረ እና እንዴት እንደሆነ ባልታወቀ ምክንያት ሱስ ውስጥ ተዘፈቀ። ብቻ የሆነ ቀን ላይ ሲነቃ ራሱን ኢትዮጵያ ውስጥ ነው ያገኘው። ከዛን ጊዜ ጀምሮ ዳኒ የማናውቀው ሰው ሆነ። ለዛ ነው አባዬም እንደዚህ የሚናደደው። በጣም ያሳዝናል እውነት። ደህና አደርሽ? እግዚአብሔር ይመስገን። ደህና አደርክ? ተነስተሻል? አዎ ደርሷል። ቁርስ ላይ ዘሽ ዲኒ ፍሪዝሽ። እንኳን ወደ ክፍላችን በሰላም መጣሽ። እሺ ዛሬ ደግሞ በጣም አምሮብሻል። አልገባኝም። ቆይ እንደዚህ የማማር ሚስጥሩ ምንድነው? ለምን አትነግሪኝም? አልፈጠረህ ልቀቀኝ። ለምን አትነግሪኝም? ሚስጥሩ አልቀቀኝ። በፈጠረ ተናገሪ። ሚስጥሩ ምንድነው እንደዚህ ያማረብሽ? አልፈጠረህ ልቀቀኝ። ቁርስ ላይ ዘሽ ዲኒ ዛሬ ደግሞ በጣም አምሮብሻል። ለመጀመሪያ ጊዜ ነው እሺ በካርታ ስበላ ደሞ ነገር በቀላሉ አትጠራጠር። ምን ያንጠረጥራቸዋል? ያረቄ ከለዳቸው ልስጣቸው። አንተ ያረቄ ምናምን ትላለህ እንዴ? እርመን ዛሬ በልተ ደሞ አንተ ምን ይመስላል? እና ደሞ አንድ ነገር ልንገር፣ እበቀላለሁ። ነገ ደና ገንዘብ ይዘና ከዛ ነው እናንጨው። አመሰግናለሁ። አረቶ በእናትህ ያላ በቃ በእናትህ ነከው ይለም ማለት ነው። ዛሬ ደግሞ ሻለቃ የሉም። ፋዘር ነው ማዘር ለቅሶ ቤት ሄደዋል። አሁን ይመጣሉ፣ ግን ትንሽ ቆሉ ከሄዱ። አይ ሻለቃ የመጨረሻ አሽከባጭ እኮ በየለቅሶ በየድሩና ሁሉ ጥቅም ነው እንዴ? እና ምግብ የለም ላቅርብልህ? እና እጅን ታ ከሺ አንሺ ይበና ቆያች ተረጋጊ። ልቀቀኝ ልቀቀኝ። ምን
እናት ከበሪ ወይ በዚህ ነሽ እንዴት ዋልሽ? ደህና ፈሪቷል ማዘር፣ እግዚአብሔር ይመስገን። እኔ ምልሽ ማታ ከልጄ ጋር ያየሁትን ነገር ብትቀጥሉበት ምን ይመስልሻል? ያው ላንቺም ጥሩ ነው ብያስባለሁ። እንዴ ማማ እርሱ ትልቅ አይደሉ እንዴ በዚህ እድሜዎት? በዛ ላይ ሴት ልጅ እናት ሆኖ አይነው ሆን ሳይው ልጄ ይውድሻል ብዬ ነው። በዛ ላይ ደግሞ ላንቺም ክብር ነው። እኔ እናቴ እንደዛ አርጋ አላሳደገችኝም። በስነ ስርዓት ቆንጥጣን ያሳደገችኝ። እንደዚህ አይነት ነገር አላደርግም። ድሮስዳ ያህያ ስጋ አልጋ ሲሉት አመድ አሉ። ልጅ እኮ ላንቺ ይበዛል እንጂ አያንስም። በዚህ ላይ ደግሞ በክብር ላኑርሽ ነው እንጂ ሌላ የተናገርኩት ነገር የለም። እንደርሶ ቢሆን ዛሬውኑ አወጣ ነበር ከዚህ ቤት። እርሶና ልጆት በጣም አስቸጋሪ ናችሁ። ለጋሼና ለሰብሌ ብዬ ነበር እስከዛሬ ያለሁት። ዶሮ ብታለም ጥሪዋን አሉ። ይኸውልሽ በስነ ስርዓት ተከብረሽ ኑሪ እንጂ ሌላ የተናገርኩት ቃላት የለኝም። በዚህ ላይ ደግሞ እወጣለሁ ምናምን ላልሽው ነገር አሁኑኑ ምን ቀር ማለት ትችያለሽ? ታስፈራራኛለች እንዴ ደግሞ? ምን ነው ፈጣሪ ሆይ ምን ነው ፈተናዬን አበዛኸው? የማይወድን ቤተሰብ ውስጥ ተፈጠርኩኝ። እንደገና ደግሞ እዚህ ህይወት ውስጥ ገብቼ ፈተና ብቻ። አረ መድኃኒዓለም እንደው አንዱን አድርገኝ። እስካሁን ተጋድመህልኝ። እና አባቴ ላድርገሽ ነው። የት ትሄጂ ነው ግን? የሆነ ደረስ የምልበት ቦታ አለ። ቆይ እኔ የምልህ የኔ ልጅ ወይ እንደው እቺ ልጅ እዚህ ቤት ከረገጠች ጀምሮ አስተያየት ሁሉ ተቀይሯል። እንዴት ነው ሳትደብቅ ንገረኝ። እኔ እናት አይደለሁ? ወዳታል እንዴ? ከወደድካትም ደግሞ ቀልጠፍ ማለት ነው። አረማዬ በእናትሽ ያው የሆነ ነገሯ ይስባል። ግን ያው እስኪ ገና ነው። ለማንኛውም ይኸውልሽ ዛሬ ያንሽ ቀጠን ያንሽ ቀጠሮ አለችብኝ። የሆነ ነገር ውረጃ እባክህ። ወሬ ማሳሳትህ ነው እንዴ? ወዳታል ወይ? የእውነት ከወደድካት ንገረኝ በቃ። እንዴማ በወዳትስ እንዴ? የኔ መውደድ ብቻ ይሆናል እንዴ? የእሷን ፍላጎት እኮ መጠየቅ አለበት አይደል እንዴ? አይ አንተ ደግሞ እንደው አባትህ እኔ ፈልጌ ነው እንዴ ያገቡኝ? በግድ አይደል እንዴ ካስገቡኝ በኋላ ለምጃቸው ይኸው እናንተን ሁሉ የወለድኩት? እናታ ደሱ እኮ በእናንተ ዘመን ነው። በዚህ ሰዓት ደግሞ የሁለታችንን ፍላጎት ታይቶ ነው። ኦቪት ዘመኑ ምን አደረገ? ወንድነት እንደሆነ ድሮም አለ አሁንም አለ። ዋናው ቀልጠፍ ማለቱ ነው። ስትለምደው ስትቆይ ትለምደዋለች ትወዳለች በቃ። እስኪ እሱን ቀስ እያለን እናየዋለን በሂደት። አሁን ያው እንደነገርኩሽ ዋናው ለሰው ልጅ ምንድነው የሚያስፈልገው? ገንዘብ። ገንዘብ ልትል ነው? በቃ ወረድ በይ ወረ። እሱን እኔ ጨርሰዋል። እኔና እሷን ጉዳይ እኔ ጨርሰዋል። ጨምረ ረዲ። እንዴት ነው? ጥሩ ጊዜ እያሳለፍን ነው አይደል? ውይ በጣም እውነት። በድጋሚ በጣም አመሰግና። ውይ ረዲ፣ እኔ ነው ማመስገን ያለብኝ። አንቺ ልክ እንደ እህቴ ነሽ። ደግሞ ታውቂያለሽ፣ እዛ ቤት እኮ የምመጣው ለአባዬ ብዬ ብቻ ነበር። አንቺ ስትመጪ ግን በቃ ሁሉም ነገር ነው ተቀየረ። ጋሺ በጣም የሚገርሙ ሰው ናቸው። በጣም መልካም ናቸው። ውይ ብስማም፣ ቅንነታቸው የሆነ እንደ ልጃቸው ነው የሚያዩ። በጣም እድለኛ ነሽ። ውይ ያው በጣም ልክ ነሽ። አባዬ በጣም መልካምና ቅን ሰው ነው። የሰፈሩ ሰው ሁሉ ነው የሚወደው። በጣም የተከበረና የሚወደድ ሰው ነው። ለዛም ነው ዳኒን አሁን ላይ ማየት የማይፈልገው። ይልቅ እሱን ተይውና ስለ እናትና ስለ አባትሽ ምን። ሰብሌ፣ እኔ እኮ ካሳደገችኝ እናቴ ውጭ ማንንም አላውቅም። የሰፈሩ ሰው ሁሉ ለማንም አውቀው የለኝም። ከትምህርት ቤት ወደ ቤት ነው እና እኔ ራሱ ጨንቆኛል። ምን ማድረግ እንዳለብኝ አላውቅም። እማዬ ስለምን ልትደብቀኝ ፈለገች? ማለቴ እናቴም አባቴም በህይወት ካሉ እንዴት እኔን አልፈለጉኝም? ለምን ጣሉኝ? ብቻ አላውቅም። እኔ እንጃ አላውቅም። ብቻ ከንሳስበው ይሆን የደበቁሽ ነገር ያለ ይመስለኛል። እንዴ ቆይ፣ እንዴት ነው አባትሽ ማን እንደሆነ ማን እናትሽ እንደሆነች እናትሽ ከማን እንዳረገዘችሽ? እንዴ የሆነማ መታወቅ ያለበት ነገር አለ አይመስልሽም? አይዞሽ የኔ ቆንጆ፣ ለማንኛውም በየትኛውም አይነት ሁኔታ ከጎንሽ ነኝ። እሺ ሰብሌ፣ በጣም አመሰግናለሁ።
እህት አይመሰቀንም እሺ? እንዴማዬ ደሞ እዚህ ምን ታረጋለሽ? የጡረታውን ፎርም ካልሞላሽ የባልሽን ጡረታ እናግደዋለን ብለውኝ ነው። እሱን ፎርም ልሞላ ሄጄ ነው። እንዴ ለጡረታም ደሞ ፎርም ተጀመረ እንዴ? ለሞሉ ስንት ነው ጡረታው? 2500 ወይ ማሚዬ ቢቀርብሽስ? ለ2500 ብር ነው እንዴ ምትንከራተችው? አይ ማሚዬ በጣም ሸም ነው፣ በእውነት በጣም ሸም ነው። ይሸምሽምሽና አመዳ 2500ን እየበላችሁ ነው ከርሳችሁን እየሞላችሁ ያደጋችሁት። አሁን ያው ሁሉ አለፈና ነገር ተቀይሮ አሁን 2500 ብር ትንቃላችሁ ወራዶች። ላንቺ አስባልሽ ነው እኮ በዚህ በጠራራ ፀሐይ ከምትንቀዠቀዥ ብላ ነው። ምን ማለት ነው ይሄ? ምን የሚያዝን አንጀት አላችሁ? እና ሌላ ታዲያ ምን ሊሆን ይችላል እኮ? እናንተ ለኔ ያዝናችሁ አልሰሜን ግባ በለው። ለመሆኑ እናንተ የሚያዝን አንጀት አላችሁ? እየተከታተላችሁ ለመሆኑ ምን ማስረጃ አላችሁ? ሆዳሞች ወይ ማዬ ደሞ እንዴት ነው አንቺን ምንከታተልሽ? እናታችን አይደለሽ እንዴ? እኔና እናንተ እናትና ልጅ አይደለንም። ተናግሬ ያለሁ እናንተ ከኔ ማጸን አልወጣችሁም። ያቺን ምስኪን ልጅ አናዳችሁ ጎዳና ካወጣችሁ በኋላ እንዴት ብላችሁ ነው እናታችን ብላችሁ የምትጠሩኝ? ኡፍ አንቺ ደሞ ሁሌ ስታሰብልሽ አትወጂም። እኔ ግን ሳስበው የሆነ ነገር ያደረገች ይመስለኛል። የቤቱን ውርስ ሁሉ ለሷ አሳልፋ ሳትሰጣት ቀረ። እሱማ ሳይታለም የተፈታ ነው። ታውቂያለሽ ግን እቺ ልጅ በሰላም ከቤታችን ማስወጣት አልነበረም። አሁንማ ሳስበው በውጭ ቤት ተከራይታላት ሳታኖራት አትቀርም። ኮሱን ኮ ነው የምልሽ። ስለዚህ ምን ማድረግ እንዳለብን ታውቂያለሽ? እሷን በሰላም እኛ ጋር እንድታመጣት ይቅር ብለናታል ብለን አድራሻዋን ካወቀቻት እንደዛ እናደርጋለን። ቆይ ከመሞቷ በፊት ለምን ያባታችን ድርሻ እንፈልጋለን ብለን አንጠይቃት? እሱማ የሚሆን አይመስለኝም። እሷ በህይወት እያለች ይህንን ማድረግ ምንችል አይመስለኝም። ግን ባይሆን አንድ ሀሳብ አለኝ። የቤታችን ካርታ በማስም እንዳለ ማረጋገጥ ሳይኖርብን አይቀርም። እሱ ጥሩ ሀሳብ ነው። ከነገ ጀምሮ እናወጣጣታለን። ብራቮ ዩኒት፣ አሁን ጥሩ ሀሳብ አምተሻል። ከዚህ በኋላ የፊልም ስራችን እንጀምራለን ማለት ነው። አረ በስመ አብ፣ አንተ ትገርማለህ። እግዚአብሔርን በጣም ትገርማለህ። ይህን የመሰለ እቃ እያለ አንተ አጠራኝም። አንተ ምን ሆነ ነው እንዴ? ምን ይሽ? ሰራተኛ ነው በቃ አለቀ። እንዴ ሌላ ነገር አስመሰልከው? አንተ ፎንካ ምናምን ገብቶ እዚህ ቤት ስትመላለስ እንደወትል ወይ ዘበኝነት ልቅጠራ እንዴ? እዚሁ እንዴ? እኔ አላውቅም። ሰራተኛ ነው ማለት አይደለም። እንትን ነው ይሄ አለ አይደል? እቤት ውስጥ አንተ ነህ ነው ይም ተካከው። አንተ ሁሉ የምትፈልግ ከሆነ እድርሃለሁ። ግባ ግባ፣ እንዲህ ግባ። አንተ የሚገርም እቃ እኮ ነው። የምር ግን ሰራተኛ አይደለች ሚስቴ ነች ልበል? ዳኒ ግን አንተ በጣም እድለኛ ነው። ታጣ አንተ የኔ መሰለ እቃ ምናምን ቤት ድረስ አልጋ ድረስ ሰትት ብሎ ይገባላል። አንተ ልጅ ምን ሆነሃል? እስካሁን እኮ ማለት 24 ሰዓት ስለ እሷ ነው የምትዋው። እንዴ ውጣታል እንዴ ልጅቷል? አረ ወሬ ቀይር በእናት ብውጣትማ በጣም አሪፍ ነበር። ምላሴ ላይ እዚህ ላይ ቁጭ አለችው። ወይ ታዲያ አንቺ አባን አይተዋል? የሌለ እኮ በቃ ገራሚ እኮ ነች እኮ። አይታታም? አንተ ምን ነው እንዴ? አንተ ሰርባንት አይደለች እንዴ? በቃ ላሽ ብላት ኖሮ እንዴ? እኛ ስንት እዚህ ካላየንም እንዴ? ውጪ ዳኒ፣ እኔ አላምንም። ምንድን ነው መጣው? እውነት አልነካካት? አረ ላሽ በልበናት። እኔ እንዴ ቤቴ ውስጥ እንደዚህ አይነት ሳፋት አይመቸኝም። የምን መመቻቸት ምናምን፣ በቃ ላሽ ነው። እሷ ሰራተኛ ነች፣ እኔ የቤቱ ባለቤት ነኝ። በቃ አለቀ። እንደዚህ አይነት ላይፍ ነው መኖር ያለ። እኔ አላምንም። ጓደኛ የመቻጠውትና ስማ፣ እውነት እስካሁን ድረስ ሳይደርስ ምናምን ያኔ መሰለ እቃ እያየ እንዳ ጠንቅቀ ብታቀኝ ከሰርቫንት ጋር ምናምን ትልል። ለካ እናንተ ናችሁ ሰርቫንቶቹን የጨረሳችኋቸው። ቆይ ግን አንድ ጥያቄ ልጠይቅሽ። ያላዳለች ሳትዋሺ ግን ነው የምትመስልሽልኝ። ከሰርቫንት ግን አንድ ልጅ ውጭ የለ? ምንም ሳትዋሽ። አው ስማ፣ አይጠፋም። በቃ ልምዳለሽ። ያራዳለች። አሁን ልመሽቷል። ወደ ቤትሽ ልክ ብለሽ ብትሄጂ ይሻል። እኔም በጊዜ ገብቼ ልደቅስ። ዳኒ፣ ጓደኝነታችን ታውቋል እኮ። አይ ዛሬ ቤት ይደር አንዴ። ጥራትሽ ቤት ትንሽ ትንፋት። አንዴ
አረ አንዴ ልሽፋ ተነስ ኦይ አንተን እዚህ ማሳደፍ እሷን እሷ ልታጥ ይቅርታ ልጠይቅሽ ነበር። ያው ባደረኩት ነገር በጣም ተጸጽቻለሁ። እንደዚህ ማረጋ ነበርብኝ። ከኔ ማይጠበቅ ግን በቃ ያው ጥሙ ላይ ስላነበርኩ ነው ይሄን ያረኩት። ይቅር ብያለሁ፣ ችግር የለውም። ግን ሁለተኛ እንዳይደገም ጥሩትና ወንድም ምን ሆናለ? አይደገም። አንድ ጠይቄ ልጠይቅሽ። ጠይቀኝ። ከዚህ በፊት ሌላ ቤት ሰርተሽ ታውቂያለሽ እንዴ? አረ በፍጹም። ለምን ጠየቀኝ? ያው ምንሽም የቤት ሰራተኛ አይመስልም ብዬ ነው። የቤት ሰራተኛ ምንድን ነው የምትመስለው? ለምንድን ነው የቤት ሰራተኛና ሴተኛ ዳሪ ጋር ጥያቄ የሚበዛው? ምን ትመስላለች? ያው ሳይሽ የተመቸሽ ነሽ። እጅሽ ምንሽ ምንም ስራ ሰርቶ የሚያውቅ አይመስልም። እንደውም በድሎት ይክ ተቀመጠ ነው የሚመስለው። ጥፍርሽ ሁሉ ነገርሽ እሱስ ልክ ነው። ግን ደግሞ ስተትም አለበት። እንዲከሳሳትኩኝ አስተካክላለሁ። አንቺ ደግሞ ካደገ ይሆንሽ ካገሽኝ ብዙ ነገሮችን መቀየር ይችላል። ለማንኛውም ጥሩ እህትና ወንድም እንሆናለን። ምን ነካሽ? ውጪ ያለው ብቻዬን ስለምኖር ሁልጊዜ ኩክ አደርግ ነበር። ያው በዛው ለመርኩኝ። እንዴት ነው? ያየው ነገር ቢኖር ነው እንጂ አንተን አሁን ኩሽና ገብተህ ምግብ ምሰራው? እርሱ ደግሞ ችግር አለበት። ምን አለበት የሱ ደስታ ቢያስደስተው? እዲያ የምን ማስመሰል ነው ደግሞ? ማነሽ የኔ ልጅ? ይኸውልሽ ያለ ነገር አልቀረበሽም። ጠንቀቅ በይ። እቺ ዳርዳር ጠጋጠጋ ቃል ማንሳት ነው? አሁን ማን ይሙት የእናትና ልጅ ሴራ ለእኔ ሊጠፋኝ ነው? ድሮም እርሶ የእሱ ደስታ ያስደስቱት። ቆይ ምን አድርግ ነው የምትለኝ? እድሜ ልክ እኔ እንደትችት ትኖራለህ? አንድ ቀን እንኳን እንዳባት ትሪት አድርገኛል። ጥሩ ስራ እንኳን ስሰራ ጎበዝ አትለኝም እንዴ? ሁልጊዜ ስድብ፣ ሁልጊዜ ማይሆን ነገር ነው የምትናገር። በቃ ምግብ ሰራው። ይሄ ደግሞ ምንም ነገር ሙያ የሚጠይቅ ነገር አይደለም። የት ውጪም እያለሁ የሰራሁት ነገር ነው። ጎሽ አንቺ ከመጣሽልኝ ገብቼልተኛ። አንቺ ከሌለሽ እዚህ ቤት ማንን አይችልተኛ? በተኛውበት አንድ ቀን አፍኖ ይገሉኛል። ልጅ ማን ነው አባቴ ደግሞ አንተን የሚገለው? እኔ እያለሁልህ ቆይ ምን ተፈጥሮ ነው? ምን በአባትሽ ምክንያት እዚህ ቤት የማይፈጠር ነገር አለ? እርሞን ልጁ ቤቱ ቢገኝ ለምን ተገኘ ብለው ጮኸውበት ይኸው ከሱስ እንዳይወጣ ያረጉታል። እውነቷን ነው የምትለው ነገር? የኔ ልጅ መቼም ታውቂያለሽ የእናትና የልጅ ሴራቸው እንደማያልቅ። ምን በአባትሽ ምክንያት እዚህ ቤት የማይፈጠር ነገር አለ? እርሞን ቤት ቢውልና ቢያገኙት ለምን ዋለ ብለው ተናግረው ይኸው እሰው ፊት አዋረዱት። አባዬ የምትለው ነገር እውነቷን ነው? ቆይ ልንገርሽ፣ እንደው የኔ ልጅ በእኔ ሞት ዳንኤል ከመቼ ወዲህ ነው ኩሽና ገብቶ ምግብ የሚሰራው? የምር ዳኒ ኩሽና ገብቶ እየሰራ ነው? የምሩ ነው? እረዴት የምሩ ነው? አዎ ሰብሊ። ምና እንዴ? እንደዛ ከሆነማ አባዬ ትክክል ነው። እንዴ ይኸውልሽ ረዴት፣
ከዳኒ መጠንቀቅ አለብሽ። እማዬ ራሱ ግን እንዴ ቆየ ዳኒን ባህር ያወቅሽ እሱ መቆጣት ሲገባሽ እንዴ ምን ማለት ነው? ምን ማለት ነው? አልተሳሳተም ማለት አባትና ልጅ ድሮም አንድ ናቸው። እርሶ ሰውዬ ግን ምንድነው የሚሉት? አላበዙትም እንዴ? እርሙን ቤት አልፎ ቢቀመጥ አላስቀምጥ ብለው ልጁ አባሮት አይደል እንዴ? እንዴ ኪላ ኪላ ያላችሁ ይሄን ልጅ ከሱስ አላስወጣ አላችሁ እኮ። እዚች ምስኪን ልጅ ላይ የሆነ ሴራ ሴራው ነው እንጂ አራዲት አባዬ ወለቱ ነው። ከዚህ በኋላ ጠንቀቅ ማለት ነው ብቻ። ሲከተል እማዬ አንቺ ደግሞ አስጠንቅቂው ከዚህ በኋላ አጠገቧ እንዳይደርስ። አረባክሽ አልቀረብሽ። ቆይ ከቤቱ የት ይሄድላችሁ? ወዴት ይሄድ ነው የምትሉት? ይሄን ልጅ ምን ነው እናቴ አሁን ሳብሰጡ ከቤቱ የት ይሄድላችሁ እንዴ? እንኳንም ጠጣ እንኳንም ሱሰኛው በእናንተ ሳምባና ጉበት ይጣቀማል እንዴ? አላበዛችሁትም? ሆ ማነሽ ወለተ ጊዳ አይዞሽ እኔ ልጅ ለምን አመምከን ለምን ፈተንከን አይባልም። ነገር ግን ፈጣሪ የምረት ጌታ ነውና ማሬ ነው የሚባለው። አባ እኔ እንኳን የኔ መሞት ምንም ማይጽ አላሳሰበኝ። የባንዳው ታደራ ነው የጸጸተኝ። ዛሬ በየው ዘመኔ በማንም ያለገርኩት ጉዴን ነው ልናዘዝ የጠራሁት። አይ ልጅ እንደዛማ ከሆነ በይ ንገሪኛ፣ ኃጢአትሽን በእኔና በመድኃኒዓለም ፊት ተንፍሽው። እንግዲህ ካሉኝማ ኃጢአተኛ ነኝ። በየው ዘመኔ የደበቅኩትን ጉዴን ልናዘዝ ነው የጠራሁት። የረድኤት ወላጅ አባት የኔ ባል የነበረው አስመላሽ ነው። እናት አይኔ ቤት ተቀጥራ በምሰራበት ጊዜ አስመላሽ አስገድዶ ደፈራት። ነገሩን ሳቅ። በጊዜው ብናደድም አማራጭ አልነበረኝምና ረድኤትን እስክትወልድ እናቷ ለተወሰነ ጊዜ ጠበቅኩና ልጇን ከወለደች በኋላ ግን ትንሽ ገንዘብ ሰጥቼ እናትየዋን ከቤት አባረርኳት። ይሄን ሁሉ ያደረግኩት ለክብሬ ስል ነበር። ሰው ምን ይለኛል ብዬ እኔ ኃጢአተኛ ነኝ። ደረጡቴ እያጠባሁ አሳደግኳት። ከማህፀኔ ከወጡት ይልቅ ለረድኤቴ ልዩ ፍቅር አለኝ። ለእኔ ልጄ እሷ ነች። አሁን ግን እነዚህ የተረገሙ ልጆች ልጄን ቀሙኝ፣ ብርሃኔን አሳጡኝ። ወለተ ኪዳን ተይ ተይ፣ እንደዚህማ አትሁኝ፣ ጥሩ አይደለም ልጄ። እሷም እኮ ብትሆን ፈጣሪ አላት። እግዚአብሔር እኮ ጥሎ አይጥልም። አትዘኝ በይ ልጄ። እንግዲህ አባ አንድ ሁለት አዋሉልኝ። ይሄ ልጅ የምትሰራበት አድራሻና እኔ እናቷና አባቷ ያወረስናት ሀብት ነው። ይሄን ዶክመንት እባክዎትን አደራዎትን አባ፣ በወላዲቷ አፈላልገው ይስጡልኝ። የልጄን ነገር አደራ። እግዚአብሔር ይማርሽ፣ አይዞሽ፣ በርቺ። ኤነርጂ
አይዞሽ። ደም ይሆን አረጋለሁ። አይዞ እሺ። ተረጋጋ። እስቲ አሁን እንግዲህ ምን ውስጥ ገባች ይባላል? እናቷ ጋር ሄደን የትም ያለችበት ቦታ ካልታወቀ ሌላ ደግሞ ምን አውቀው ዘመድ ከሌለኛ ምን ውስጥ ገባች ማለት ይችላል እንግዲህ። እንዴት አይነት መከራ ነው ባካች። እኔም እኮ ግራ ይገባኝ እሱ ነው አባዬ። እንዴ ቆይ አሁን ጌት ብለን ልንፈልጋት ነው? እሺ ምንድነውስ ምን አረጋው? እንዴ በዛ ላይ ስልኩ ራሱ አይሰራም እኮ። አንድ ሁለት ቀን አናያት ገና ለገና አሁን ተፈሽ ተብሎ ምን ሊደረግ ነው?
አንቺ ድሮን ግዴለሽ ለሷ እግዚአብሔር ብቻ ይሆናል አጨረሽው ነው ተጻና አይደለች የምትሄድበትን ታውቃለች ደሞ ምን ሆነ ነው እንደገና እንደዚህ በሐሳብ የምትሄደው የልጅቷ ጉዳይ በጣም አሳስቦኛል ለምን ያሳስባል እኔ እንደሚሆን አረጋውሉ በያል ነበር እንዴ የት ነው ያደረግሻት? የት ነው ጣልሻት? እሱ አያስጨንቀ። እኔ ሰው እንዳያገኛት አርጌ ራቅ አርጌ ነው ጣልኳት። ስለዚህ ጭንቀት አይግባ። አላቀማ ይበጣም እየጨነቀኝ ነው። እንግዲህ ተናገርኩ። የምትሰማኝ ከሆነ ስማ። አባቴም ወይም እህቴ ይስሙ የምትል ከሆነ ሌላ ጉዳይ ነው። ምን ማለት ነው? በቃ ከጭንቀት ውጣ ብያለሁ ስማኝ እኔ ነው። እንዴ? አልማዝ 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 አናገሩኝ እንዴ? አይ እኔ እንኳን የፈለኩሽ ትላንት ለሊት አቅፍሻለሁ ብዬ እንደው አልጋይ ላይ በዳብስ እንደው አጣሁሽ በኋላ እንደዚህ ቹት መጫለሽ ብዬ ስጠብቅ አንቺም ሳትመጪ እኔንም እንቅልፍ ታለኝ አይርሱ እንደው አሁንም በዚህ በስተርጅነት ትንሽ ሰከን እንኳን አይሉ በዛ ላይ እንዲያሳሉት ኦ ልጅ ነቃሽ? እግዚአብሔር ይመስገን። አይዞሽ የኔ ልጅ። ዳንሽ ነቃሽኩ። የት ነው ያለሁት? እዛሁኝ። እኔ አባትሽ ነኝ። አወቅሽኝ? ወለተ ስላሴ። ድንገት እኮ ነው ድንገት ትላንት ሌሊት ቤተ ክርስቲያን ቅዳሴ ላደርስ ሲሄድ ፈጣሪ ትረፊ ሲልሽ እዚህ ታች ወንዙ መሻገሪያ ጋር በሞትና በህይወት መካከለ አገኘውሽ የኔ ልጅ። ቆይ ለምን ምን ባደርጋቸው ነው እንዴ ጨከኑብኝ? አይ የኔ ልጅ ይቅርበያቸው።
እነማንን እንዲህ ወድቀሽ እንድትቀሪ አድርገው የተጫወቱብሽ? ዛሬም ሁሌም ቢሆን ይቅርታ ነፍሳችን የምትመነዝረው የልባችን ሀፍት ነው። ይቅርታ? አዎ። ነገር ግን ልትበሳጭና ልትቆጭ ትችያለሽ። ለይቅርታው ምን ነገር የምትከፍልበት ነገር የለም። መጀመሪያ ልቁምና ማደርገውን እናውቃለሁ። አይ ልጅ፣ መነሳትሽ በማን ሆነና በይቅርታሽ እኮ ነው ወለተ ስላሴ። ለነሱ የሚሆነ ይቅርታ ልብ አይኖረኝም፣ በፍጹም አላደርገው። ልጅነት ነው። ይህን ሁሉ ከበደሉሽ ሰዎች ምንም ነገር አትጠብቂም። ነገር ግን ውጤቱ ከፈጣሪ ነው። አባ፣ እነሱን ለይቅርታ የሚያነሳሳ ድርጊት ሲያደርጉ አላየሁም። ለማንኛውም ወጣ ብዬ መጣሁ። አንዲት እናት በሽተኛ አሉብኝ። እንዴት ብለው እንደዋሉና እንዳደሩ ጠይቂያቸው ልምጣ። እሺ አባቴ፣ መቼም አላስቸገርኩም አይደል? አይ ልጄ፣ ምንስ አድርጌልሽ? ምረቱ እንደው የመድኃኒዓለም ቸርነት ነው። ቤቱም ቢሆን የፈጣሪ ነው። አንተ የጠፍተህ ነው። ስልክ አታነሳም። በራሱ ደግሞ አይጠፋም። ምን ይሄ ነው? እይ ደውለህ ነበር ያላየሁ። አረ ቀል ደውለህ ነበር? ስንት ቀን ሙሉ አይደል እንዴ ሲቀጠቅጥ የነበረው ስልክ ላይ? በላውን በሩን ክፈትልኝ። ማለት ገማይ ጋጻበል ምን እንዴ? ማዘር እዚህ አይደሉ ያሉት? አሁን መቼ ዕለት አግኝቻቸው አልነበር ነው? እኔ ነው ደስ አይተ መልሳለሁ። የምን ጸበል? በል በል ጸበል ቦታ ነኝ። ደግሞ ልታስከፈኝ ነው እንዴ? በቃ ለየልህ ማለት ነው። ወይኔ ዳኒ፣ ለማንኛውም በል ሰርባንታቹ በጣም ናፍቀኝ ነበር የመጣሁት ብሩ። እና ወይ ስልኳን ምናምን አገጨኝ። አንተ አመረርክ እንዴ ገገማ? በል ቸው ባክ። ቆይ ቆይ እንዴ፣ ስልኳን እኮ ነው የጠየቅኩት። መቼስ እንግዲህ ምን ይደረጋል፣ እግዚአብሔር ያጽናችሁ ከማለት ውጪ። ብዙ አሟቸው ነበር እንዴ? ብዙም አይደል፣ ያው አንዳንዴ ያማት ነበር። ምን ታረጊዋለሽ? አንዳንዴ ከመጠን በላይ መውደድ ከባድ ነው። ሰውም ማመን ቀብሮ ነው ያሉት። ስለዚህ ነው። ለምን አልገባኝም። ማለት እናታችሁ እህታችሁን ታምናትና ተወዳት ነበር ማለት ነው? ምን ይደረግልሽ ነው? መዋደድስ ቢልሽ መዋደድ ነው? መወለድ ቋንቋ ሆኖ አሳድጋ አሳድጋ ወግ ማረባን እንኳን ሳታይ አንድ ቀን እንኳን እናቴ ብላ ሳጠራት እናቷን ልትፈልግ ጥላት ሄደች። እና አገኘቻት? ምን አውቀን የት አግኝተናት? ጭራሽ እኮ ጠላቶቿ ነበር ያደረገች። ትምህርት ተማሪ አትማር፣ እሺ አርፈሽ ተቀመጭ፣ አርፈ አትቀመጥ። ባፈልጉኝ ነፈልግ እምቢ። ታዲያ ምን እናርግኛ? ምን ታረጊዋለሽ ብለሽ ቁጣ ነው። ያሳዝናል። ይቅርታ ግን አላወቅኩሽም። ከማዬ ጋር ትተዋወቁ ነበር እንዴ? አይ እኔ እንኳን የረዴት አሰሪ ነኝ። ረዴት በወላጆቼ ቤት ሰራተኝነት ተቀጥራ ነበር፣ ግን ያው ከቅርበታችን የተነሳ እኔ እንደ ሰራተኛ አይቻት አላቅም ነበር። ልክ እንደ እህቴ ነበረች። ምን እንደሆነ ባላወቅ ነው ምክንያት ተሰውራለች። እናም አመጣጤ ድንገት እዚህ ከሆነች ወይ ደግሞ ያለችበትን ካወቃችሁ ብዬ ነበር። ግን እናንተን ደግሞ ሀዘን ላይ ያገኘኋችሁ። እውነት በጣም ነው የማዝነው። እናታችንን እንዲህ አድርጋ ነው የደፋቻት። ሰው መቅረብ ስትችልበት ብታያት፣ አስመሳይ ናት። ምን እየሆንሽ ነው? ልጅ ምን መሰለህ ነው አባ፣ ምን አለብኝ አባ? ምንድን ነው ችግር አለ እንዴ? አዎ ልጅ፣ በእርግጥ እናትሽ በፈጣሪ ቅፍ ውስጥ ነች። ምን? አሁን ግን አንቺ ማረፍ አለብሽ። ከምሮት ነው አባ?
አዎ። እንዴት አለሽ? የጠፍተ ነው? አራሉ ሰብሊ የላሽም እኮ ነው ስመጣ ስለማላገኝሽ ነው። ተው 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 አትዋሽኝ። እንዴት ነው ማዘዳናችሁ? ማሚ ደህና ነች ምን ማለት? አዩን ኬት ነው ታዲያ? ዳኒ ፈልጊው እኮ ቤት እጂ ሳንኳኳ ምከፍትልኝ ሰው የለም። ከዛ ደግሞ ስደውልለ ጸበልነኝ አለኝ። ጸበል? አዎ ጸበልነኝ አለኝ እኮ ቢነግረኝ እኮ አብረን እንሄድ ነበር። አይ ጥሩ ይሁን። እንዴት ነው ስራ እየሰራ ነው? ስራ አሪፍ ነው ምንም አይልም እየሰራ ነው። ቆይቺ ልጅ ግን ርማን ከዚህ ቤት ተጠፋ ቤቱን የሚያጸዳው ሰው ጠፋ ማለት ነው? ምን ሆነ? እንዴ እማዬ ላይሽም እንዴ መታጠቢያው ክፍል እኮ ደም በደም ሆኗል። ምን? የምን ደም? ምን እንጃ። እንግዲህ ካንቱ የሆነ ልጅ አንስሮት ይሆናል። ማዳን? እንዴ እማዬ ዳኒን እኮ ጠይቄው ነው ያላቀም ማግን ጠይቂያት ብሎኛል። ምን ልባለውና እሱም ያስታውሰው ነገር አለ ብለሽ ነው? እኔ ማላቀው ግን የተፈጠረ ነገር አለ እንዴ ማይ? አንቺ ደግሞ ምንድነው የምታወሪው? ቆንዲ ይሁን ነገር አፍጪ እስር እየተካሄደ እንዴት ነው ማላቀው? አባዬ ነው ይልባው ቃሉ ፈኔ ብሎ ይልባው ቃሉ ቴ ቆይ እናትየው ከተገደለች እንዴት ከጠፋች? ዴ ኖ ኖ ኖ እንደዚህ መሆን የለበትም። ለምንድን ነው ማየዋሸች? ስለዚህ የሆነ ነገር አለ ማለት ነው። ዳኒ ስለዛ ደም አላውቅም ብሏል። ማየ ደግሞ የዳኒ ነው ብላለች። እኔ ፈጣሪ ዋክ ወባክ ዲ ጉዳዩ ከኛ ቤት አይወጣ ነው? አይሆንም። እንደዚህ ነው ጉዳዩ። ከኔ ከሰብለም ምንም ነገር አይመጣም። ምንም እውነቱ ላይ በቅርብ ቀን ደርስበታለሁ። ደሞ ዛሬ ምንድነው የሚያቁነጠንጠ? አርፋ ያስቀምጠህ ምንድ? እማዬ ከዚህ ቤት መውጣት አለብኝ። መውጣት አለብኝ እየጨነቀኝ ነው። ምን አልክ አንተ? በአንተ ምክንያት መስሎኝ እኔ እዚህ ተጨንቄ ቁጭ አልኩት። አትወጣም። ደሞ እህት መታለች። ጭቅጭቅ አልፈልግም። እንዴ እና ጠይቀችሽ? ምን ብላ ትጠይቀኛለች? ገና ድምጿን ስሰማ እኮ እኔ ወደ አንተ ነው የመጣሁት። ይህ ሽማግሌ ነው። እሱ እያለ እዚህ ቤት ምንም ሰላም የለም። እሱን ማስወገድ ይኖርብኛል። አንተ ምንድን ነው ያልከው? አንተ ሟርተኛ ምንድን ነው የምታሟርተው? እንኳን አሟርተህባቸው ቀርቶ እሳቸው ሳል እያጣደፋቸው ነው። ደግሞ የልጅነት ፍቅሬን ቤቴን ልታፈርሰው ፈለክ? ልትቀማኝ ነው? አይመለከተኝም። እሱን ግን ማስወገድ ይኖርብኛል። አሁን መውጣት ብቻ ነው የምፈልገው። አትወጣም ብያለሁ። አትወጣም። መጠጥህን ከሆነ የምትፈልገው እዚህ ድረስ አመጣልሃለሁ። ለነገሩ ምን መጠጥ ብቻ ነው? ሌላም ችግር አለብህ። አየሽ እማዬ፣ የልብ አወቅንሽ ምልሽ እኮ ለዚህ ነው እማዬ። መጠጡን ብቻ አምጪልኝ። ቁጭ በልሽ፣ ተረጋጋ፣ ራስህን ተረጋጋ። ወይ ፍርቻ ወይ መብራ ምን ፈረድሽብኝ?
ጓደኛ ይቆኑን ማለት ምን ነው? በቃ ጥሩ ሙሉ አይደለም እንደዛ ነው። በጣም ተቀይራል ዛሬ ደግሞ። እሺ እንዴት ነው ማድቀየሩ? አንተ ምን አለ በኔ ስንት የሚያሳስበኝ ጉዳይ አለ መሰለህ? በሰላም ነው ወይ? እኔ ሳላቅ የተፈጠረ ነገር አለ እንዴ? አረ ምንም የለም። ያው አንዳንድ ከራስ ጋር መሆን አለባል። ከራስ ጋር ማውራት፣ ራስን መጠየቅ፣ ምን ይወኩ ነው ምናምን ለማሰብ አለብ። አይ ከመቼ ጀምሮ ቢየኩ? ታዲያ ጓደኛዬ ስለንኩል ነገር ይናገራል እንዴ? የራስ ሚስጥር የሚባል ነገር እኮ አለ። ዝም ብሎ አይነገር። ፒስ ይመችህ በቃሽ። እቺ ተንከሲስ የሆነ ነገር አስባልን ነው እንጂ እንዲህ ካለ ምክንያትማ አድራሻዋንም ድምጿንም አታጠፋብንም። እኔም እኮ ግራ ገብቶኛል። ቢያንስ ምን እስትጥላን? እንዴትማ ይሄን በዚህ ልክ ትጥላታለች? አይገርምሽም? እኔም የገረመኝ እሱ ነው። አይገርምም? ባሰብኳ ቁጥር ነው የምታናድደኝ። ለነገሩ እባክሽ የራሷ ጉዳይ ምን አገባን? ሁሉን ነገር በእጃችን ለማስገባት ማሳወች ብቻ ነው የቀረን። ከዚህ በኋላ ግን እዚህ ቤት ብትመጣ ሲጥ አድርገን ነው የምንገላት። ታዲያ ለስፋለሽ መጣሽ? እናታችንን አቃጥለሽ ከደፋሽ በኋላ ምን ልታርጊ መጣሽ? ስታሞግሱኝ እንዳረስኩ አይደል? ታውቃላችሁ እንዲሁ ሳስበው እንደውም እናቴ ገዳዮች እናንተ ናችሁ የምትመስሉኝ። ደሞ እስከዛሬ ስትጓጉለት የነበረው ሀብትና ንብረት በሙሉ ይሆንና ያው ምን እኔ እኮ አላምንም። እያየሽ ነው ሳምሪቄ? አባዬ አንቺን ከሰራተኛ ነው ወለደሽ? አንቺ የኛ እህት ነሽ? ይሄ ሊሆን አይችልም። በፍጹም ሊሆን አይችልም። ይሄ እኔ ማላምን ብዬ ነበር። ልክ እንደ እናት ሞት ሀብትም ይለመዳል። ግን አንድ ነገር አውቁ፣ እውነት ከእናንተ ራስ አልወርድም። አሁን እናንተ ጋር ምንም ማወራበት ዝባዝም ከሌለኝ እንፋረዳታለን፣ እንገናኛታለን። Thank you.
ሴታ ደሞ ምን ልታረጂ ቤት ይመጣሽ? እንደ ባባ ፍርድ ልሰጭ ታንሳሽ እንዴ? እባኮትን አረፍ ይበሉና እንነጋገር። እንጫወት። አይጋረሙ ድጋሚ እድል ልስጦት ብዬ ነው። ደሞ የምን አባሽ እድል ነው ለኔ የምትሰጪኝ? እንግዲህ ከጌም በኋላ እናወራበታለን። አይሻልም? ከተሸነፍኩማ በቃሉ ይቀራል አይደል? እኔ ጫካኝ ከመባል እድናለሁ። ለልጅሽ ብለሽ ምንም እንደምታደርግ ያውቃለሁ። ስለዚህ ግድ የለሽም፣ ጀምር። ጨዋታው እንግዲህ በዚህ ያልቃል። የሰጣውሽን እድል አልተጠቀምሽም። የምን እድል? አንቺ ነሽ ለኔ እድል የምትሰጪ? አዎ፣ እኔ ነኝ የምሰጠው። አሁን እንኳን እንደ ድሮ እርሶ አልሎትም። አንቺ ነው የምልሽ። ተሸነፍሽ እና አሁን እኔ ጨካኝ አይደለሁም። በቀሌንም ተው ነበር። ድራማ የለም።